አብርሃም ሊንከን 16ኛው የአሜሪካ ፕሬዝዳንት ለዛሬዋ አሜሪካ ኃያልነት ፈቀዳጅ የአሜሪካን የሰሜኑና የደቡቡን የእርስ በርስ ጦርነት ያስቆመ መሪ የባሪያ ንግድን ያስቆመና ጥቁሮች ከነጮች እኩል መሆናቸውን በአሜሪካ ምድር ያወጀ መሪ። ሰላም ውድ ቻናላችን ተከታታዮች፣ ይህ አነጋጋሪና አስተማሪ የሆኑ ዝግጅቶች የሚቀርቡበት ቻናላችን ነው። በዛሬው ዝግጅታችንም ስለ 16ኛው የአሜሪካ ፕሬዝዳንት አብርሃም ሊንከን የህይወት ታሪክ፣ የፖለቲካ ጉዞ እንዲሁም ፍልስፍናና አነጋጋሪ ስራዎች ይዘላችሁ መጥተናል። ዝግጅታችንን እንደምትወዱት ተስፋ በማድረግ ቻናላችንን ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ ድጋፋችሁን እንድታሳዩን እየጋበዝን ወደ ዝግጅታችን እናመራለን። ከዝግጅታችን በፊት በዚህ ዝግጅታችን የተጠቀሱት ዓመተ ምህረቶች እንደ አውሮፓውያን አቆጣጠር መሆኑን ለመግለጽ እንወዳለን። አብርሃም ሊንከን ተወልዶ ያደገው በድህነት ውስጥ ነበር። በድህነት ማደጉ ብቻ አይደለም፣ ሊንከን ብዙ ፈተናዎችና ችግሮችን የተጋፈጠ ሰውም ነበር። ሊንከን በየካቲት 12 1809 ኬንታኪ በምትባል ትንሽዬ መንደር ውስጥ ተወለደ። ሊንከን ራሱን በራሱ ያስተማረና ብቁ የህግ ባለሙያ መሆን የቻለ ሰው ነበር። እንዲያውም የአንድ ቀን መንገድ ርቀት እየሄደ መጽሐፍ ተውሶ ያነብ ነበር ነው የሚባለው። በእርግጥ ፕሬዝዳንቶቿ በቅንጦት ህይወት የሚታወቁባት አሜሪካ ድሃ መሪ ሲኖራት ማየት የተለመደ አይደለም። በዚህም ረገድ ሊንከን ቀዳሚው ድሃ ፕሬዝዳንት ሳይሆኑ አይቀርም ነው የሚባለው። ሊንከን ከብዙ ጥረትና ድካም በኋላ ጠበቃ ወይም የህግ ባለሙያ ለመሆን በቃ። ቀስ በቀስም ወደ ፖለቲካው መድረክ ብቅ አሜሪካም እንጨት ቤት ውስጥ ተወልዶ ያደገው ማንም ከዚህ ደርሳል ብሎ ያልጠበቀው ሊንከን ታሪኳን የሚቀይር ፕሬዝዳንት ሆነላት። የሊንከን የፖለቲካ ጉዞም እንዲሁ አልጋ ባልጋ አልነበረም። ብዙ ርቀቶችና ተግዳሮቶች ገጥመውታል። ይሁንና ሊንከን ተግዳሮቶቹን አንድ በአንድ በጣጠሳቸው። ሊንከን አነጋጋሪ ከሆኑ ነገሮች ውስጥ ፍጹም ረዥም መሆኑ ነበር። እንዲያውም አንድ ቀን ጥብቅና ይሰራበት በነበረ ጊዜ ማለት ነው፣ ሊንከን ቢሮ ውስጥ ተዝናንቶ አንድ እግሩን ጠረጴዛ ላይ አውጥቶ ቁጭ ባለበት ጊዜ ድንገት የደረሰው ባልደረባው ተገርሞ ከተፈጠርኩ እንዲህ አይነት ረዥም ቅልጥም አይቻላውቅም ብሎታል ይባላል። ሊንከን ገና የ17 ዓመት ወጣት እያለ አካባቢያቸውን የሚያውኩ ሶስት ወንድማማቾች ነበሩ ይባላል። እየዞሩ ይደበድባሉ፣ ይዘርፋሉ፣ ይቀማሉ። በዚህም ድርጊታቸው የአካባቢ ሰው ሁሉ ምሬት ውስጥ ይገባል። በዚህም ጊዜ ትንሽ ጀብደኝነትና አደጋ መጋፈት የሚወደው ሊንከን ወደ ጎረምሶች አመራና ስርዓት ላስይዛችሁ መጥቻለሁ አላቸው። ወንበዴዎች ተሳሳቁ። በንቀትም በድዴትም ሊሆን ይችላል እንግዲህ። ሊንከን ግን ፋታ አልሰጣቸው። ድንገት ዘለናና አንድ በአንድ በውጤ ነረታቸው። በቃም ትሆን አይደግመንም እስኪሉ ደበደባቸው። ከዛ በኋላም ሌብነታቸውን እርግፍ አድርገው ተውት። እንዲያውም በኋላ የሊንከን ጓደኞች ሆኑ። ጓደኛ ብቻ አይደለም የልብ ወዳጅም ጭምር አደረጋቸው። የአብርሃም ሊንከን የህይወት ውጣ ውረድ የሚጀምረው ገና የዘጠኝ ዓመት ልጅ በነበረበት ጊዜ ነው። ሊንከን የዘጠኝ ዓመት ልጅ እያለ እናቱ ማለትም ናንሲ ሊንከን ሚልክ ሲክነስ በተባለ ህመም ህይወቱ አለፈ። በዚህም ጊዜ የቤተሰብ ኃላፊነት በሙሉ በ11 ዓመቷ የሊንከን ታላቅ እህት ሳራ ትከሻ ላይ ሆነ። ሊንከን ከጅምሩ የድሃ ልጅ በኋላም አባቱ ያለውን ማሳ ወይም ደግሞ የእርሻ መሬት በሙሉ በፍርድ ቤት ውሳኔ ስለተነጠቀ የነ ሊንከን ህይወት ምን ያህል ከባድ እንደነበረ መገመት አይከብድም። በኋላም የሊንከን እናት ከሞተች ከ10 ዓመታት በኋላ ማለትም ጥር 20 1928 የሊንከን ታላቅ እህት በወሊድ ሳቢያ ከዚህ ዓለም በሞት ተለየች። ከጅምሩ በቋፍ ላይ የነበረው የሊንከን ህይወት በጣም መመሰቃቀል ጀመረ። ይባስ ብሎም ሊንከን ከአባቱ ጋር መስማማት ተሳነው። ሊንከን የግብርና ስራን መጥላት ጀመረ። ግብርና ደግሞ ለአብርሃም ቤተሰቦች ብቸኛ የገቢ ምንጭ ነበር። ይሄ ሐሳቡ በሊንከን አባት ሊወደድለት አልቻለም። ሊንከን በ1832 በኢሊኖይ የተወካዮች ምክር ቤት እጩ ሆኖ የቀረበ ቢሆንም በብላክ ሃውኪንግ ጦርነት ለኢሊኖይ ሚሊሻ መሪ ሆኖ ለማገልገል ስለነበረበት የምረጡኝ ዘመቻውን አቋረጠ። ሊንከን ከብላክ ሃውክ ጦርነት በኋላ አንጥረኛ ለመሆን አቅሎ የነበረ ቢሆንም ከአንድ ዓመቱ ዊሊያም ቤሪ ጋር የንግድ ስምምነት ከተስማሙ በኋላ ሳቤም ጠቅላላ ሱቅን በብድር ገዛ።
በ1834 ሊንከን ሁለተኛው የህዝብ ተወካዮች ምረጡን ቅስቀሳ ጀመረ። ሊንከን ከባርነትና ከነጮች የበላይነት ይልቅ ትሩ ሶይል የሚል አቋም ወሰደ። በ1837 ሊንከን ባርነት የተመሰረተው በፍትህ እጦትና በመጥፎ ፖለቲካ ላይ ነው ብሎ ማስተማርም ጀመረ። ሊንከን ለሀገር አቀፍ ወይም ደግሞ ለፌዴራል መወሰኛ ምክር ቤት ለመወዳደር ባሰበበት ጊዜ በመጀመሪያ የተወዳደረው ዳግላስ ከሚባል ዝነኛ ፖለቲከኛ ጋር ነበር። ሊንከንም ከዳግላስ ጋር በ7 የተለያዩ ከተሞች ስለ ፖለቲካ አቋማቸው ተከራከሩ። የ7ቱ ከተሞች ክርክርም በመላው አሜሪካ መደመጥ ቻለ። ዳግላስ አሸንፎ ሴኔት ሲገባ ሊንከን በበኩሉ የዳግላስን ዝና ተመርክቶ በመላው አሜሪካ ዝነኛ መሆን ቻለ። ይህ ለሊንከን የቀጣዩ ፖለቲካ ስኬት እንደ መረማመጃ ድንጋይ ሊቆጠር ይችላል ይባላል። በአንድ ሙግታቸው ውስጥ ታዲያ ዳግላስ ሊንከንን ይሄ ባለ ሁለት ፊልት ሰውዬ ብሎ ይዘልፈዋል። ሊንከን በበኩሉ ፈገግ እያለ ክቡራንና ክቡራት አስቡት እስኪ ሁለት ፊት ቢኖረን ይህንን ፊት ለህዝብ አሳይ ነበር እንዴ ብሎ በቀልድ መለሰለት ይባላል። ሊንከን በሳል ከሆነው አመራር ጥበቡ በተጨማሪ ጨዋታ አዋቂ እንደነበረ ይነገርለታል። በ1860 ሊንከን የሪፐብሊካን ፓርቲ ወክሎ ከባድና እጅግ ሞቅ ያለ ህዝብ ተመስጦ የሳበ ውድድር ከዲሞክራት ፓርቲ ጋር ካደረገ በኋላ ፕሬዝዳንት መሆን ቻለ። ሊንከን የሪፐብሊካን ፓርቲ የመጀመሪያ ተመራጭ ፕሬዝዳንት መሆን ቻለ። ከምርጫው በኋላም የምዕራቡና የሰሜን አሜሪካ ግዛቶች ጾቤ ሲረግጡ፣ ደቡቦች በሊንከን ምርጫ ተበሳጭተው ነበር። በዚህም ምክንያት በሚያዝያ 12 1861 ትልቁ የአሜሪካ የእርስ በርስ ጦርነት ተጀመረ። በሊንከን መመረጥ ደስተኛ ያልሆኑት ደቡቦች የመገንጠል እንቅስቃሴና እርምጃ ወስደው ነበር። በዚህም ምክንያት 6 የሀገሪቱ ግዛቶች ነፃነታቸውን አውጀው ነበር። ነገር ግን ፕሬዚዳንት አብርሃም ሊንከን እውቅና ከመስጠት ተቆጠበ። ፕሬዚዳንት ሊንከን ኮንፌዴሬሽኑ ህገወጥ መሆኑንም አሳወቁ። አዳዲስ ከአሜሪካ የተገነጠሉ ግዛቶች ኮንፌዴሬሽን መስርተው ጄፈርሰን ዴቪስን ጊዜያዊ ፕሬዝዳንት አድርገው መርጦ ነበር። ይህ መፋጠጥም አሜሪካን ወደ እርስ በርስ ጦርነት ከተታት። ሰሜኖቹ እና ተገንጣይ እንዲሁም የባሪያ ንግድና አክራሪ የሆኑ ደቡቦች መካከል የተካሄደው የእርስ በርስ ጦርነት ተሳታፊዎች ብዙ እንደነበሩም ይነገራል። በኋላም በሰሜኖች አሸናፊነት ተጠናቀቀ። ሊንከን የባርነት መስፋፋትን ለማቆም ማሰባቸው በሰሜኑና በደቡቡ መካከል ለነበረው የእርስ በርስ ጦርነት ዋነኛ ምክንያት ሆኖ ይጠቀሳል። በሚያዝያ 18 1861 ሊንከን ህብረቱና የዋሽንግተን መንግስትን ለመጠበቅ እንዲሁም መልሶ ለማጥቃት 75,000 በጎ ፈቃደኛ ወታደሮች እንዲመለመሉ ትእዛዝ ሰጠ። ሊንከንም የተለያዩ የጦርነትና የውጊያ ዘዴዎችን በመጠቀም ጦርነቱን በአራት ዓመት ውስጥ በድል መቋጨት ቻለ። ፕሬዚዳንት አብርሃም ሊንከን ስለ ሀገሪቱ ደግሞ ውህደትና መልሶ ግንባታ ላይ ትኩረት አደረገ። በዚህም መሰረት በታህሳስ 8 1863 በተሰጠው የምህረት አዋጅ የታማኝነት መሐላ ለመፈረም ፈቃደኛ ከሆኑ የኮንፌዴሬሽን ኃይሎች ጋር ይቅርታ እንዲሰጥ አድርጓል። አብርሃም ሊንከን በአሜሪካ ታሪክ ውስጥ ሁሌም የሚታወቅና የሚታወስ መሪ ለመሆን በቃ። ሊንከን የባርነትን ስርዓት በማቆም የአሜሪካን አንድነት በመጠበቅ እንዲሁም ለጥቁር አሜሪካውያን ሙሉ ዜግነት መብት በመስጠት ቀዳሚው የአሜሪካ ፕሬዝዳንት መሆንም ቻለ። ከጅምሩ ሊንከን ለፕሬዝዳንትነት ሲወዳደር ያሾፉበትና የቀለዱበት ብዙ ነበሩ። ሊንከን ግን የሁሉንም ቀልድና ፌዝ እንዲሁም የተጋፈጡበትን መከራዎቹና ፈተናዎች በማለፍ በአሜሪካ ታሪክ ውስጥ አነጋጋሪ እንዲሁም ስኬታማ ፕሬዝዳንት ለመሆን ቻለ። ውድ ተመልካቾቻችን፣ በዛሬው ዝግጅታችን በወፍ በረር ቀንጨብ አድርገን አሰምተናችኋል። ፕሮግራሞቻችንን እንደወደዳችኋቸው ተስፋ በማድረግ የዛሬው ዝግጅታችንን በዚህ እናበቃለን። በቀጣይ በሚኖሩ ዝግጅቶች የሊንከንን አስገራሚና አነጋጋሪ የአመራር ጥበቦች ከቤተሰቡ ህይወቱ ጋር አጣምረን ይዘንላችሁ እንመጣለን። በክፍል 2 ሌላ ዝግጅት ስለሚኖረን እንድትጠብቁን እየጋበዝን ለዛሬ በዚህ አበቃን። ሰላም ለሀገራችን፣ ሰላምም ለእናንተ ይሁን።